የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከጃፓን መንግስት ሽልማት ተበረከተላቸው። ከሽልማቱ በኋላም አቶ ኃይለማርያም ከኢትዮጵያ ቴሌቪዥን ጋር ቆይታ አድርገዋል። ያነጋገራቸው ዳዊት በጋሻው ነው። አቶ ኃይለማርያም ደሳለኝ ከጃፓን መንግስት ሽልማት ተበርክቶላቸዋል። የሽልማቱ ምክንያት ደግሞ በሁለቱ ሀገራት መካከል ያለው ግንኙነት የበለጠ እንዲጠናከር በሰሩት ስራ ነው ተብሏል ማለት ነው። ምን እንደተሰማዎት ለተመልካቾቻችን ይግለጹልን። እንግዲህ ሽልማቱ ትንሽም ብትሆን ለተሰራች ስራ የተሰጠ እውቅና በመሆኑ በጣም ከፍተኛ ደስታ ተሰምቶኛል። እንግዲህ እርስዎ ከኃላፊነት ከተነሱ በኋላ ነው ይሄንኛውን ሽልማት እየተቀበሉት እና እንደው ኢትዮጵያ ከጃፓን ምን ትማራለች በሚለው ላይ ዶክተር ከበደ ሚካኤል በደረሱት መጽሐፍ ላይ እርስዎም ይዘውት ነበር፣ ያንን መጽሐፍ ሲያነቡልንም ነበር እና ኢትዮጵያ ከጃፓን ምን ትማራለች? አሁንም አረፈደም እና ምን ልትማር ትችላለች? ከስምና ልንወጣ ከሆነ የነ ጃፓንን መንገድ ተከትለን በፍጥነት ማደግ አለብን። ኢትዮጵያ ይሄንን ጀምራለች። የዛሬውም እውቅና የተሰጠበት ዋናው ምክንያት በተለይ ከጃፓን ጋር ከጀመርናቸው ስራዎች አንዱ ጃፓንን መያዝ ማለት ሌሎች የሰሜን ምስራቅ አውሮፓ ኤሲያ አገሮችና የደቡብ ምስራቅ ኤሲያ አገሮችን ልምድ ለመቀመርም ያግዘናል። ምክንያቱም ጃፓን በቀጥታ የሰሜን ምስራቅ ኤሲያ አገሮችንም የደቡብ ምስራቅ ኤሲያ አገሮችንም የራሷን ልምድ አካፍላ በፍጥነት እንዲያድጉ አድርጋለች። ስለዚህ እኛም ይሄንን በመገንዘባችን ከጃፓን የተለያዩ ፕሮፌሰሮችና እውቅና ያላቸው በዚህ ስራ ላይ ክህሎት ያላቸው ሰዎች በአመት 3 ጊዜ ይመጡ ነበር እኛ ጋር። ለተከታታይ ባለፉት 6 አመታት ከነሱ ጋራ እንዴት ኢንዱስትሪ ልማትን ማምጣት ይችላልን በሚል ጉዳይ ላይ በአመት 3 ጊዜ سنመካከር ነበር የቆየነውና የልማት አጀንዳዎቻችንና ፖሊሲዎቻችንን በመቃኘት ትልቅ ሚና ተጫውተዋል። እኛም ከልብ ይሄን ነገር ለመቀበል ከነሱ ጋር አሰርተናል። ይሄንንም እውቅና ሰጥተውልናል። ከዛም ባሻገር ይሄንን ሚና እንዲጫወት ያደረገው አንዱ ጄትሮ የሚባል የዓለም አቀፍ የንግድ ተቋም አላቸው። ይሄ ተቋም ልምዱን እንዲያካፍል አዲስ አበባ ላይ ቢሮ እንዲከፍት በተደጋጋሚ ጠቅላይ ሚኒስትሩን አስቸግሬያቸው ነበር። በመጨረሻ መስጫቸው መጨቅጨቄን በማየት እዚህ ቢሮ ከፍቷል፣ የአፍሪካ ቢሮ። ይሄ በመደረጉም ኢትዮጵያ ተጠቃሚ ሆናለች። በመጨረሻ እንደው አሁን ምን ላይ ነው ያሉት? ያው ከሃላፊነት ከተነሱ በኋላ ብዙ ጊዜ በመገናኛ ብዙሃን ያየነው አይደለም፣ በማህበራዊ ዘርፎች ግን እየተሳተፉ ነው የሚል ጭምጭምታ አለና ከርሶ አንደበት መስማት ይኖርብናል። እኔ በጣም ብዙ ስራዎች እየሰራው ነው ያለሁት። ምናልባት ለተከታተለ ሰው እስካሁን ድረስ ወደ 12 የሚሆኑ ፓብሊክ ስፒችስ አድርጌያለሁ። በተለይም አፍሪካን በተመለከተ በተለያዩ መድረኮች እነዚህን ንግግሮች አደርጋለሁ። አንድ ከስልጣን የወረደ ሰው እንግዲህ የምታወቀው በሶስት በአራት ጉዳዮች ነው። አንደኛው ፓብሊክ ስፒች በየጊዜው እያደረገ መልእክት ማስተላለፍ ነው። ይሄንን እያደረኩ ነው። ሁለተኛው ስራ እንግዲህ የተለያዩ ፋውንዴሽኖች ውስጥ አማካሪ ሆኖ የመስራትና መንግስታትን የማገዝ ነው። እንደጋጣሚ ሆኖ በርካታ ፋውንዴሽኖች ውስጥ አለሁ። አንደኛውን በተለይም ደግሞ በልቤ ያለው የዚህ የአሊያንስ ፎር ግሪን ሪቮሉሽን አፍሪካ አግራ የሚባል እኔ ራሴ የሚመራው ሆኗል። በፊት ኮፊ አናን ይመራ የነበረው ኋላ ደግሞ ስትራይብ ይመራ የነበረው አሁን ግን እኔ ተቀብየው እየመራሁት ይገኛለሁ። ሌሎች በርካታ ፋውንዴሽኖችም ውስጥ እሳተፋለሁ። በሶስተኛ ደረጃ እንግዲህ ከስልጣን የወረዱ ሰዎች የሚያደርጉት የራሳቸውን ፋውንዴሽን አቋቁመው በዛ ፋውንዴሽን አማካይነት ማህበራዊ አገልግሎት መስጠት ነው። እኔና ባለቤቴ አንድ ላይ ሆነን ኃይለማርያምና ሮማን ፋውንዴሽን የሚል አቋቁመናል። አመት ሆኖታል ከተቋቋመ፣ ስራ ጀምሯል። በርካታ ወጣት ሙያተኞችንም ቀጥረን ስራ ጀምረናል። ይሄ ፋውንዴሽን እንግዲህ በሁለት አንኳር ጉዳዮች የሚሰራ ነው። የመጀመሪያው የእናቶች እና ህፃናት ጤናና ስነ ምግብን በተመለከተ የሚሰራው ኮር ስራ ነው። ሁለተኛው ደግሞ የአካባቢን ንብረት ምንድነው የአየር ንብረት ለውጥ የማይበገር የኢኮቱሪዝምና የኮንሰርቬሽን ስራ ወይም የጥበቃ ስራ መስራት የሚል ነው። እነዚህ ሁለቱን ኮር ስራዎች ይዘን ስትራቴጂያዊ እቅድ አዘጋጅተን ይሄንንም ለገንዘብ ሊሰጡ እንደሚችሉ ለሚደግፉ ኃይሎች አቅርበን የተወሰነ ገንዘብ አግኝተን ስራ ጀምረናል። በሂደትም ደግሞ እያስፋፋ ነው እንሄዳለን። ይህ በእንዲህ እንዳለ ልማታዊ መንግስት አሁንም ለኢትዮጵያ አስፈላጊ መሆኑን የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ከሽልማቱ በኋላ ከኢትዮጵያ ቴሌቪዥን ጋር ባረጉት ቆይታ
የጃፓን የእድገት ተሞክሮ ለኢትዮጵያ ብቻም ሳይሆን ለአፍሪካም ጠቃሚ መሆኑን ነው አቶ ኃይለማርያም የገለጹት። በመሆኑም የአፍሪካ ሀገራት ወደ እድገት ጎዳና ለመሄድ ከጃፓን ብዙ ልምድ መውሰድ ይኖርባቸዋል ያሉት ይህም እርሳቸው ጠቅላይ ሚኒስትር በነበሩበት ወቅት መጀመሩንም ተናግረዋል። የጃፓኖች ልምድ ለአፍሪካ በሙሉ የሚተላለፈው በዚህ በልማታዊ መንገድ እንዲሆን ለማድረግ ቃኝተነዋል። በተለይም የ20ኛ ዓመት ሲያከብሩ የቲካድ 5 የሚባል ፕሮግራም ጃፓኖች አፍሪካን የሚረዱበት መንገድ ነው። በዚህ መንገድ ላይ እኔና ጠቅላይ ሚኒስትር ሺንዞ አቤ አንድ ላይ ነበር ይሄን የመረነው። ለበርካታ ጊዜያት ደግሞ አብረን ፕሮግራሙን በተመለከተ ስንቀርጽ ነበር የቆየነው። ስለዚህ የልማታዊ መንገድና መስመርን አብረን ቀርጸን መላው አፍሪካ የኛ መስመር ነው ብሎ እንዲቀበል አድርገናል። በዚህም የተሳካ ለመጀመሪያ ጊዜ በቲካድ ታሪክ ውስጥ በጣም የተሳካ ቲካድ የተባለው እኔና አሳቸው የመረነበት ጊዜ የነበረው ነው። አሁን እውቅና ያገኘሁበትም ዋናው ምክንያት ይሄኛው ነው ማለት ነው። ምናልባት እኛ አስቀድመን የዚህ የልማታዊ መስመር ከመጀመሪያችን ጋር ተያይዞ ሊሆን ይችላል በጣም የተሳካ ነበር ያደረግነው። እንዳጋጣሚ ደግሞ የአፍሪካ 50ኛ ዓመት የአፍሪካ አንድነት ድርጅት ከተመሰረተበት ጊዜ ጀምሮ ያለውን ስናከብር የነበረው ወቅት ነው። በዛ ወቅት ነው እንግዲህ የ2063 የሚባል ይሄ አጀንዳ 2063 የሚባል የተቀረጸው። ከዚህም ጋራ ተያይዞ አጀንዳ 2063ም ተመሳሳይ እንትኖችን መስመሮችን ይዞ እንዲወጣ ለማድረግ አድርገናል። ስለዚህ ከዚህ የተነሳ የጃፓንና የኢትዮጵያ ትብብር ለአፍሪካ በመላው ለማሰራጨትም እድል ያገኘንበት ጊዜ ነበር ማለት ነው። ልማታዊ መንግስት አሁንም ለኢትዮጵያ እድገት አስፈላጊ ነው ብለዋል አቶ ኃይለማርያም። ይሁንና ልማታዊ መንግስትን ሁልጊዜ ከአብዮታዊ ዲሞክራሲ ጋር ብቻ ማያያዝ አይገባምም ነው ያሉት። ከሊበራል ዲሞክራሲም ጋር ልማታዊ መንግስት ሊኖር ይችላል። ከሶሻል ዲሞክራሲም ጋር ልማታዊ መንግስት ሊኖር ይችላል። ደግሞ ከአምባገነን ስርዓቶችም ጋር ልማታዊ መንግስት ሊኖር ይችላል። ልማታዊ መንግስትን ከአብዮታዊ ዲሞክራሲ ጋር አጣብቆ የማየት ችግር አለ በሀገራችን። ስለዚህ ይሄ መነቀል አለበት ብዬ አምናለሁ። ልማታዊ መንግስት በተለያዩ ቅርጾች ሊኖር ይችላል፣ ግን ለኢትዮጵያ ልማታዊ መንግስት ግን ያስፈልጋል። እዚህ አሁን ያሉ አመራሮችም ይሄን ያስቡበታል ብዬ ተስፋ አድርጋለሁ። ሪፖርተራችን ዳዊት በጋሻው እንደዘገበው በኢትዮጵያ የጃፓን አምባሳደር ዳይሱኬ ማሱናጋ በበኩላቸው አቶ ኃይለማርያም ለኢትዮጵያ ጃፓን ግንኙነት ከፍተኛ አስተዋጽኦ ነበራቸው ብለዋል። ጃፓን በሱናሚ አደጋ በተጠቃችበት ወቅትም የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የሚችሉትን ሁሉ አድርገዋል ያሉት አምባሳደር ዳይሱኬ ማሱናጋ Perhaps you remember that Japan was hit. የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የኢትዮ ጃፓን የልማት ትብብር ግንኙነት እንዲጠናከር ያደረጉት አስተዋጽኦም ከፍተኛ ነበር። በቲካድ ውስጥም የነበራቸው ሚና ከፍተኛ ነው። እርሳቸው እንደ አውሮፓውያን አቆጣጠር በ2011 በጃፓን ሱናሚ ተከስቶ ነበር። ያኔ አጋርነታቸውን አሳይተዋል።